ሰውዮ ባጋጣሚ ጥርሱን ያስተክልና ሌላ ጥርስ ማለት ነው በመንገድ ላይ ሲል ሰላምታ ሁሉ ተቀይሮ ታዲያስ አለን እያሉ ጓደኞቹ አልፋሉ። ታዲያ አንድ ቀን የሰውዬ አንድ ቡና ቤት ይገባል። የቤቱ ያለች የቡና ቤቱ አስተናጋጅ መጣ። ምን ልታዘዝ ስትለው እንዴ ነው ሜታለሽ ይላታል። ታዲያ ሲትዩዋ ሜታ ባለ መኖሩ አይ የለም ፒልስነርስ በዚህ ጊዜ ስታየው ሰውየው ያስተከለውን የወርቅ ጥርስ ለማሳየት ጥረት ማድረጉ ስለገባት እሷም ሁለት ጥርሷ ግራና ቀኝ የወርቅ በመሆኑ መለስ ስታደርግና አይ ጌታ ሜታም ፒልስነርም የለም አለችው።